የሰውን ጥላቻ ሪፍሌክት ሲደረግ እየሰማው ፊረግሙን እየሰማው ራሴን እየጠላሁበት ጥቂት ቀን ሲቀር ነው ያልኩ ወደ ቤት እየተመለስኩ ነው በተደጋጋሚ ወደ 5 ጊዜ ያደረኩት 14 15 ሊብነት ውስጥ ሊብነት ገብቻለሁ ከዚህ ውስጥ ሲፈነደም ማለት ወደ 30 ምናምን ጥይቶች ኖራሉ የኔ ውሳኔ ነበረው ማለት በጣም ቤንዚል ተጠቃሚ ነበርኩ በትክክል አይምሮ ላይ ሰራ ይችላል ወደፊት ብዙ ችግር ሊገጥም ይችላል ተብሎ የሚባል ሰው ነው ረሃብም ጥማቴም ናፍቆቴም አንተን ክርስቶስ ኢየሱስ እኮ በመስቀል ላይ ሲሰቀል ሳሊዎች እንዳገለደሙለት ጨርቅ ተሸፍኖ አይደለም እሱ የሳሊዎቹ ስራ ነው እርቃኑን ሙሉ በሙሉ እርቃኑን ነው ስለኛ በመስቀል ላይ የተሰቀለው የሚለውን ነገር ሲናገር የልቤን ዙፋን ላንተ ሰጣለሁኝ ብዬ ልክ ይሄንን ውሳኔ መንገድ ላይ እየሄድኩኝ እሺ ስሜ እንግዲህ ዳንኤል ጥላሁን ይባላል ዘማሪ ነኝ በመመገብም አገለግላለሁ በሙሉ ጊዜን በቤተክርስቲያን አገልግሎት ሰጥቼ ሙሉ ጊዜን ያገለግልኩኝ ነው እያንዳንዱ ከልጅነቴ ጀምሮ ያለው በጣም ብዙ ብዙ ታሪኮች አሉ እንደው ተቀስ ያረኩል ባልፍ እኔ በ13 አመቴ ሱሰኛውኛለሁ 13 አመቴ ላይ የቤንዚን ሱሰኛ ነበርኩኝ በከፍተኛ ሁኔታ በጣም ቤንዚን ተጠቃሚ ነበርኩ ከዛ በመቀጠል ደግሞ ሊብነት ውስጥ ገብቻለሁ አሁን ስለ ሊባ ሲነሳ ማይናደድ የለም ቢያንስ ቢያንስ ስልኩን የተጎበኘ ሰው አይጠፋም በዛ በሌብነት እንትን ሆኜ የሰውን ጥላቻ ሪፍሌክት ሲደረግ እየሰማው የሰረኳቸው ሰዎች ሲረግሙኝ እየሰማው እንግዲህ በዛ በልጅነት እንትን እንግዲህ አይምሮህ ላይ ምን ሊፈጠር እንደሚችል ይሄንን ማሰብ ትችላለህና በከፍተኛ በቃ ሱሰኛ ነበርኩ እንደገና ደግሞ ሌባ ነበርኩ በቃ ሰፈር ውስጥ በቃ ጸብ ነው እንትን ነው ከዛ እድሜ ጀምሮ ማለት ነው ምልክቶችም አልጠፉም አንዳንድ ያሉ ምልክቶች አሉ ምናልባት 15 16 አመት ያካባቢ ሊሆን ይችላል ነው 14 15 አመቴ ላይ ይሄ እንግዲህ በጣም በከፍተኛ ሁኔታ ተፈንክቼ 15 ቀን ሆስፒታል ኢመርጀንሲ ገብቼ ይሞታል ወይ እንትን ይላል ሚላ ወይም ደግሞ ከዳነ በቃ ብዙም ወይ በትክክል አይምሮ ላይ ሰራ ይችላል ወደፊት ብዙ ችግር ሊገጥም ይችላል ተብሎ የሚባል ሰው ነው ጌታ አድኖት አትርፎት እንደዚህ ዛሬ የቆመውና እንደዚህ አይነት ታሪክ ነበር ራሴን የጠላሁበት በልጅነት እንትኔ ራሴን ለማጥፋት ሙከራዎች በተደጋጋሚ ወደ 5 ጊዜ ያደረኩበት እንደው አንዱን የመጨረሻውን እንኳን እንደው በነግርህ እንደው ሁለቱን ባነሳው ደስ ይለኛል አንዱ ምንድነው ራሴን ላጠፋ የነበረው ያንን ውሳኔ ሳደርግ እዚ ጦራይሎች አካባቢ ኮካኮላ አካባቢ ድልድይ ያለ ምታቁት ከሆነ እና ያን ልጆኜ ደግሞ በጣም ትልቅ እንትኑ ርቀቱ ምናምን ይታያል በጣም ርቀት አለው የሚያስፈራ ነው እኔ ያን ውሳኔ ውስጥ ስለነበርኩኝ ራሴን ከዚህ ያጠፋለሁ ከዚህ ለውርውር ያጠፋለሁ ብዬ ጫፉ ላይ ወጥቼ ውሳኔውን ወስኛለሁ ሙሉ በሙሉ እና ግን ራሴን ላጠፋ ስል ዲስታንሱ ስቃይን ያበዛዋል የሚል ያ ስታየው እንትኑ እንደዛ የሚያስቅ ነው ግን ከዛ የተነሳ ሌላ አማራጭ ልውሰድ ብዬ ትቼጃለሁ አፍሪካ አንድነት ድርጅት አካባቢ ልግባ እያልኩ አንድ መኪና በጣም በፍጥነት የሚመጣ መኪና ነበር በወቅቱ እንደዚህ እንደ አይሱዙ አይነት ነው ልግባ እያልኩኝ እንግዲህ ጌታ በሚያውቀው ማለት ነው በጣም እስካሁን ድረስ ይገርመኛል እያመነተው ስፖኪዮ እንደዚህ ጫርፎኝ ከዛ በኋላ እንትን ብያለሁ የሌላኛው ጊዜ ግን መጨረሻ ላይ ያደረኩት ይሄ በፊት እንግዲህ ያው የኢህአዴግ ሲገባ በኔ በጣም ልጅ ነኝ ግን እንትን ተደርጓል ይሄ የተለያዩ መሳሪያዎች ይሄ ጥይቶች ምናምን ምንድነው ስሙ ይሄ ካርታ ምናምን የኛ ሰፈር የወታደርም ሰፈር ነው ልደታ 01 አካባቢ ነው ያደኩትኝ ስለዚህ ያኔ በግርግሩ የተለያየ ከየቦታው እንትን ያሉ ነገሮች አሉ እና እዛ ሰፈር ምናምን እኛም ግቢ ምናምን አጋጣሚ የተቀመጠ ኬት እንዳገኘሁኝ አንድ የጥይት ካርታ አገኛለሁ ማለት ነው እንትኑ የለም መሳሪያው የለም ከዛ በኋላ በፊት የኛ ዘመድ
የቁጥሩን ብዛት ሲናገር ሰማለሁ እና ሽጉጥም ዝም ብሎ እንትኑን ያወጣና ይሰጠኝና ካልሰጠኝ ይያልኩኝ ምናምን እንትን አደርጋለሁና ጥይቱ በምን ምክንያት እንት እንደሚል ማም ይነግረኝ ነበር ሚሞሪያል ስለዚህ ሰዓት ቢነካውስ ምናምን ብዬ ጠይቄያለሁ እንደሚፈነዳ እንት እንደሚል አውቄያለሁ ይሄ ባሩድ ምናምን የሚባለው ነገር ሰምቻለሁ እና ያን በልጅነት አይምሮ ይጃለሁ ከዛ ያንን ከሆነ ጊዜ በኋላ ልክ ካገኘሁኝ በኋላ ካርታውን ሰዓት አያስኩኝና የኔ ውሳኔ ነበረው ማለት ነው ከዚህ ውስጥ ሲፈነዳ ምናልባት ወደ 30 ምናምን ጥይቶች ይኖራሉ ከዚህ ውስጥ አንዱ እኔን ከመታኝ ከገደለኝ እንትን ካለኝ በቃ ግን ከተረፍኩኝ ከዚህ በኋላ ራሴን የማጥፋት ሙከራ አላደርግም ብዬ እሳቱን ስለሌላ ጊዜ ቆሻሻ አቃጥላለሁ እዛ ግቢ ጀርባከ ስለኩስ ይጣፋ ስለኩስ መጨረሻ ላይ እንደምንም ተሳካልኝ ፊት ለፊት ሆኜ ከተትኩት ማለት ነው እንግዲህ ነዶ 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 በኋላ ላይ ክስም ብሎ ጠፋ ምንም ነገር ሳይሆን ማለት ነው እና ከዛ ጊዜ በኋላ ራሴን የማጥፋት ሙከራ አቆምኩኝ ግን ሁል ጊዜ ጭንቀት አለብኝ ከባድ የሆነ የበታችነት ስሜት የሪጀክሽን ሰው ሁሉ ምክንያቱም ሲረግመኝ ሰማለው ሰፈር ውስጥ በጣም አስቸጋሪ ነኝ ብዙ አይነት ስም አለኝ ማስተር ሚጋ 3 ሸንቃጣው ጋዜጠኛው ምን ብዙ ነገር የማይክል የዳንስ በጣም ወዳሉና የኔ ትልልቆቹ በየቦታው ያዙኝ የማይክል ጃክሰንን ዳንስ ይሉኛል እና ለበለዛ ያው ስለሚኮረኩሙኝ ስለሚመቱኝ በቃ የግድ እንደነሳለው ትምርት ቤት ደሞ ያው ዛይ ለምንተርም የተማርኩ በጣም አክቲቭ ነኝ ባገኘሁት ነገር ያው የሙዚቃ እንትኑ ፍቅሩ ስላልኝ ድምጼ እውነት ለመናገር ጥሩ አይደለም በጣም ሰው የሚሸሽው አይነት ድምጽም ሊሆን ይችላል ምናልባት በወቅቱ ግን ይሄ ድፍረቱ እንትኑ አለኝና እንደዚህ አይነት ላይፍ ነበር ምኖረው ግን ያው እንደጠየቀኝ ጭንቀት የተሞላበት ህይወት በጣም አስቸጋሪ ራሴን የጠላሁበት ለምን እንደምኖር ማላቅበት የምኖርበትም አላማ ያልገባኝ አልፎ አልፎ ይሄ ቸርች ቀመስ አጉቴ ማክስቴም በጌታ ስለነበሩ ቸርች እንድሄድ ከሚል ግፊት ያው ቸርች ሄዳለሁኝ አልፎ አልፎ ማለት ነው የሆነ ይሁድ ምናምን ሄዳለሁ እንትን አድርግ በጣም በሌብነት ከመስጨገር እንኳን የተነሳ አንድ ጊዜ አንዷ እኛ ቤተሰብ ምን ብላኛለች ሰርቃ ቸርች ከሄድክ ትቀሰፋለህ ብላኛለች ማለት የሷ እንትን ቸርች አይቀርም ስለዚህ ስለማይቀር ስርቆቱን ይተዋል ከሚል ነው እና የሆነ ጊዜ በጧት ሰርቄ ያለው ሄጃለሁ ስመለስ ነው ትዝ ያለኝ በቃ እንደዚህ ተብዬ ሄጃለሁ አይ ስለዚህ ምንም ማለት አይደለም ብዬ ይባሰ እንደውም ገፋውበትና ይሄን የመሳሰለ እንትን ነው ሳሳልፍ የነበረው እንግዲህ እንደዚህ ከላይ የዳሰስኩት እንጂ ስሜቱን መቼም ማንጸባረቅ አይቻለም በጣም ጥልቅ የሆነ ጨለማ ውስጥ ነበር የነበርኩት እና እንደኔ ደግሞ ራሳቸውን የጠሉም ጓደኞች ነበሩኝ እና በጣም አዝናለሁ ከነበሩኝ ለመንተሪ ውስጥ ከመቃቸው ሁለት ልጆች ሞተዋል ያለ እድሜያቸው አሁን በጣም ነው ማዝነው ያው እንደዛ አይነት ነገሮች ተፈጥሯል እንግዲህ እግዚአብሔር ስለፈቀደ ስለራራልኝ ሌላ ምንም ከኔ መነሻም ታሪክም የለም እንግዲህ ይሄ ካይምሮ በላይ ነው እሱን አውቄ ዛሬ በቤቱ መገኘቴና ይሄንን ተፈንክቼ የነበረ ጊዜ ሆስፒታል እንደገባሁኝ ከዛ ማን እንደፈነከተኝ አልተናገርኩም ደብቄ ያለው ግን የራሴ ጓደኛው ያ ድንጋይ በጣም ነበር ወራወረው እና የራሴው ጓደኛ ነው የፈነከተኝ የነበረው በዛ ሰዓትና ያንን ሁሉ ደብቄ ሆስፒታል ላይ ያለሁትኝ እና መጨረሻ አካባቢ እንደምሞት ታወቀኝ በቃ እንደምሞት ሲታወቀኝ ዝም ብዬ ራሴ ንሳ ልግብ አይነት ነገር ብዬ ይሄ ዳግም ያልተወለደ ሰው ግን ስለ ሆነ በደሉ ተጸጽቶ የሚያረጋ አይነት ንሳ እንግዲህ እንዴት እንደምትረዳኝ ባላቀም ማቃው መዝሙር ምናምን ስለነበረ የታምራት ኃይልን መዝሙር ዘመርኩኝ ማለት ነው ድንቅ ነው ለኔ ጌታ የሚለው በጣም ወደው መዝሙር በጣም ብዙ ጊዜ የምዘምረው ነውና እሱን ምናምን ዘምሬ አጋጣሚ ሆኖ ደግሞ ተፈወስኩኝ ዘንጥናልኩኝ ግን ዳግም አለመወለዴን ማቃው ከዛ በኋላ ተመልሼ ልክ እንደዛው እንደነበርኩበት
ያቺ እንትኗን ሷሃ የከሞት ከነበረው ነገር ለማምለጥ ማንንም ሰው በራሱ ላይ ጭንቅ ሲመጣ በቤተሰቡ ላይ በአገር ላይ ጭንቅ ሲመጣ ሁሉ መሆ ብሎ ንሳ ይገባል ያንሳ ስለገባ ዳግም ተወልዷል ማለት አይደለም የዛ አይነት እንትን ነው ግን ቸርች ዝም ብዬ እቀጥል ነበር ሳልለወጥ ደግሞ የክርስቲያን ቤተሰብ ስለሆነን ተለውጠናል ማለት አይደለም ቸርች ስለሄድንም ዳግም ተወልደናል ማለት አይደለም ቤተሰቦቻችን እየመሩን እንትን የመንፈሳዊ ነገር እንድናደርግ ሲያደርጉን ወነተኛው ረኛና መሪ በህይወታችን ትክክለኛውን ቦታ ተቆጣጥሯል ይዟል በልባችን ዙፋን ላይ ነክሷል ማለት አይደለም ያንን እኔ በኔ ህይወት ምስክር ነው አይቻለሁና በኋላ ነው የተለወጥኩትና ስሰማ ያው የእግዚአብሔርን ቃል ስሰማ እንዲሁ እንትን ላለው እንደመስማት ሰንደይ ስኩል ምናምን ደግሞ ይሄድ ነበር እና ሲሄድ በጣም በጉጉት የምጠብቀው አንዱ ነገር እኔ ጥያቄ የምጠይቅባት ሰዓት ምክንያቱም የሚያስተምሩት አስተማሪዎች እንዳይመልሱ አድርጌ ለመጠየቅ ነው ደስ የሚለኝ እና ብዙ ጊዜ እጄን ሳወጣ ያል ማንንም የለም ምናምን ብለው እሺ ከሌ ብለው ሌላ ሰው ይመርጣሉ በጣም በዚህ ስለማሰለቻቸው ማለት ነው በወቅቱ እና እንደዚህ አይነት ነው ምልልሴ ይሄ ከልብ ገብቶኝ እንትን ብሎ አይደለም ስሰማ ቃልም እንትን ትክክለኛ ምላሽ አልሰጥም ነበርና በኋላ ላይ ነው ከብዙ ቆይታ በኋላ ነው ምናልባት እሱን መጣበታለሁ ምላሽ የሰጠሁበትን ማለት ነው እና እንደዛ ነበር አሳልፌ ነበር እንደ ለማድ ነው በቃ መሄድ የነበረው ማለት ነው ሳልለወጥ እሄዳለሁ ቸርች ሳልለወጥ መለሳለሁ መዝሙሮች የተወሰኑ ለምጃለሁ እንደዚህ አይነት ላይፍ ነው የነበረው ጌታን ያገኘውበት መንገድ እንደውም በጣም አጎቴም ያጎቴም ባለቤት በጣም የተወደደች ናትና በጣም ትከታተለኛለች በተለይ ደግሞ እንድማር ጊዜው ሲደርስ የድህነት ትምህርት እንድማር ብዙ መከረችኝ እንትን አደረገች ከዛ እኔ በዛው ምክንያቱም እነሱ ጋር ያለኝ አይደንቲቲና እኔ በግሌ የማቀው የተለያየ ነው እነሱ ጋር እንደ ክርስቲያን ያደግ የቤት ፕሮግራም ሁሉ አንዳንድ ይመራ ነበር በጣም ይገርማልና ስለዚህ ጊዜው ሲደርስ እንድማር እንትን ተደረኩኝ ማለት ነው ደህነት ትምርት ለመማር ማለት ነው የደህነት ትምርት ከዛ ያንን የደህነት ትምርት መማር ጀመርኩኝ እየተማርኩኝ ልክ የመጠመቂያው ጊዜ ጥቂት ቀን ነው እንደዚህ ሲቀራው ከቸርች ወደ ቤት ስመለስ ነው ውሳኔ ያደረኩት መንገድ ላይ ለዛ ውሳኔ ምክንያት የሆነኝ የድነት ትምርቱን እየተማርኩኝ እሁዶች ላይ ከተሰበኩት የተሰበከ አንድ ስብከትና አንድ መዝሙር ነበር ከተሰበከው ስብከት አንዱ ሰባኪው ሲሰብክ ክርስቶስ ኢየሱስ እኮ በመስቀል ላይ ሲሰቀል ሳሊዎች እንዳገለደሙለት ጨርቅ ተሸፍኖ አይደለም እሱ የሳሊዎች ስራ ነው ሳሊዎቹ ማፍረው ሊሆን ይችላል አይነት ነገር ብሎ እሱ የሳሊዎቹ ስራ ነው እርቃኑን ሙሉ በሙሉ እርቃኑን ነው ስለኛ በመስቀል ላይ የተሰቀለው የሚለውን ነገር ሲናገር እሱ በእኛ ካላፈረ እንዴትኛ እናፍርበታለን አይነት ነገር ብሎ ተናገረ እና ያ እርቃኑን ለኔ ተሰቅሏል የሚለው ነገር በጣም በልቤ ውስጥ ትልቅ ቦታ ያዘ በጣም በቃ ውስጤን እንትን አደረገ ይህም በዚህ እንዳለ በሌላኛው እሁድ ላይ ዘማሪዎቹ እየዘመሩ የኳየሮች ናቸው እንግዲህ ከየት እንደመጡ ባላቅም ግን ቅርብ ጊዜ ነው አንድ ወንድም ነው እንደው መዝሙራቸውን ስመሰክር ሰምቶ ልኮልኝ ጌታ ይባርከው በጣም ካሌብ ይባላል እሱ ልኮልኝ ነው መዝሙሩን ራሱ ያገኘሁት ግን ዜማው ረጅም ጊዜ አይጠፋብኝም ነበርና እነሱ ሲዘምሩ ፍቅር ነው እግዚአብሔር ፍቅር ነው የሚል መዝሙር ነበር ፍቅር ነው እግዚአብሔር ፍቅር ነው ኃጢአት አሸሽቶት ጫካ የገባው ጸጋውን ተገፎ የተራቆተውን ወዳለበት ሄዶ ድምፁን ያሰማና ያለባብሰዋል ዳግም ያቆምና ፍቅር ነው እግዚአብሔር
كرناو لكن دزينو مزمورنا بهونا بتشوف بوداسي عم لقيه بهونا مزمور انتن لاي يهونا جزي أجنجوت أفتو بيني أنا ونجوديو انتنو تشونلو أجنجاتشونا بركوترو تشونا أجنجينا براهم كرجم جزي بوهالان دالكو هنا مزمور ساق يا ولايتا ملونجيل كوايروشنا تشو I think ملونجيل أي مسلمينا كوايروشنا تشو بتأمي كوي كوايروشنا تشو ينسو مزمور سميتشينو وده جيتاي متأخذ كذا وده انتنو لما لسله نعم لك للتمك تيجي كان سكرني عليكو وده بيتي يتملسكنو نسايق بعض نا من قال أي نزهولت نجاروش بتأمي عزو جيتار كانوا لاني كتسكله فكري هنا جيتار دكمو إني على لوبة درس فكروا هني هالميامات أو نديور دمي هذا الجو كهونا أني لم تنو هي وتين مالسته لم تنو متاعك لم تنو منوره بتأم كبرت ياك يستيك أنا براني بق إني ما أعرفش من تنو ميل موجت وستين برا كذا بق جيتها هو إني هي وتين ستحل من قال لي الكوتين إنه بق بيلبين زوفان لا أنت ستحل لهن بيه لكينن وساني من قال لي يهيد كن إذا بتوري ليش بقولنا يعني كامب منا من اللي نسافر وده زيرو عند سكة بالك زكاة بابي دينقت يمالك أوني هني كل شكل العيلة تجنو الله يميلون نجار أو كت بزاسات نك هالعيلة بدك على تامك على لين كذا وقت توصلهم من قريالك أسكون بربت أم لبي برست على مولا إن يحكي نبرج لاني هيوتي لو تمرافي نبره አንዳንድ ሰው በመድረክ ላይ ነው የሚቀበሉ አንዳንድ ሰው በሌላ ሰው አማካኝነት እንደዚህ እንትን ያደርጋል እኔ መንገል ላይ ነው ንሳውን የሚገባው ጌታ ኢየሱስ ክርስቶስን የግል አዳኛ አድርጌ ወይም ዳግም ውልደትን ሳገኝ በመንፈሴ ላይ እግዚአብሔር ብርሃን ሲበራ የልጁም የክርስቶስ ኢየሱስ ጸጋ ሲበዛልኝ የልቤን ዙፋን ሲቆጣጠር ከዛ በኋላ ያው መሪው እሱ ነው ምንድነው የሆነው ይሄ የዝማሪውን በተለይ አግልግሎት እኔ ጋራ የጀመረው እንዴት ነው ትለኝ ኮተቤ አካባቢ ያው አክስቴ ቤት ነበርና ያው ከሷ ጋራ ደግሞ መኖር ስለጀመርኩኝ እዛ አክስቴ ጋር አንድ ቤት ተሰርቶ አልተከራየም እንትናላለ እና እዛ ውስጥ በጣም ለኔ ምቹ ሁኔታ ተፈጠረ ከጌታ ጋራ በደም ጊዜም ወስድበት እና በቃ መጸለይ ነው በቃ አሁንም ገባሉ ጸልያለሁ መጽሐፍ ቅዱሴን አነባለሁኝ እና እንደዚህ በቃ መላልሼ ማንበብ በቃ ከዘፍጥረት ጀምሮ በዛ ሰዓት በጣም ነው በቃ እንትን ያደረኩ የነበረውና እግዚአብሔር ያንን እድልና ጊዜ ሰጠኝና በዛ ሰዓት ዝማሪዎችንም መቀበል ጀመርኩኝ እና ስቀበላቸው የነበሩት ዝማሪዎች ለምሳሌ አንዱን ዝም ያዝማቹን ይጀው አጋጣሚ መገናኛ አካባቢ ፋሪሲ የሚባል የወንጌል አገልግሎት ፕሮግራም ይደረግበት ቦታ አለና እዛ ኪቦርድ መጫወት ጀምሬ ነበር እና ኪቦርድ እየተጫወትኩኝ ያገለገልኩኝ ያለ አጋጣሚ የመባ ሰዓት ላይ ዘመርኩኝ አንዳዝማች እና መዝሙሩን ሲዘምር ያኔ የነበረው ዘማሪ አገልጋይ መጋቢ ያሬድ ማሩ ነው ዘማሪ መጋቢ ያሬድ ማሩ ያው ታውቁታላችሁ በጣም የተወደደ ወንድም ነው በጣም በዚህ በመንፈሳዊ ነገር እነት በጣም ትልቅ አባት ሆኖኛል አሉ ወይ አባቶች ሲባል እኔ አለ እንግዲህ ማቀው እንደዚህ አይነት አባት አለና ከዛ ሰማኝ ልክ ስወጣ እስቲ ቁጥሩን በልልኝ አለኝ ከዛ እንዴት ልበል የለውም እኮ ቁጥር የለውም ምናምን አልኩትኝ እና ስለው እንዴ ለምን እንትን አላልክ ምናምን አለኝ በቃ አዝማቹን ትንብበል ቤት ገብታ ልክ ስለዚህ ሐሳብ የሚያወራውን ክፍል መጽሐፍ ቅዱስን በደንብ አድርገ አንብብ ከዛ በኋላ ሲመጣል ሲሰጠ በደንብ እንትን አድርግ ምናምን አለኝ ከዛ ባለኝ መሰረ ልክ ባሳየኝ መንገድ እንትን ሳደርክ መዝሙር ሙሉ ሆነ ወዲያው በቃ ከውስጤ መዝሙሮች ቶሎ መፍለቅ ጀመሩ እና መንገዱንም ስላሳየኝ በቃ ጸልያለሁ እንትንላለሁ ጌታ በቃል ሲናገረኝ ወይ መንገድ ላይ መዝሙር ሲመጣልኝ
من البات عندت اكسليون تشلال بوستي فسو يا مزمور بزي ما انتني يالك الزابو هلا مولوني مزعف كدوسنا السابي يوسر كنتني يالرق بزاملكو يا يزماري انتنو تشي بياني بوق تنقوان غانا سجمر يمزمرا تشينا بروتو مزمور تنتو عندو لتون تنش انتن بال قطرون يالزمر كوت عزما تشو تشينا برو مزمور اندي ميلو ودي جيتاي ودي يسوسي عسيتا درقالج ولي بانت نفسي ودي جيتاي ودي يسوسي عسيتا درقالج ولي بانت نفسي هنا بركزا قطرون بتنقرين مسارات مصحفون قال بدن بنتن كادركوين بوحالا قطرو دغمو سيمتا نفسي وداوالچ سمن يسوس قالم ونواتال لتياكي وملس دمصن ست سما فتناتن قالچ ترنن كروك ليتا تاو قالچ اني مثل نبر ሁለተኛው አንደኛው መዝሙር ሁለተኛው ደግሞ መዝሙር የዛኑ ወቅት እንትን ያልኩትኝ ከቀደምቶች በፊት ቀዳማዊ የሚል ነው እና የነገስታት ሁሉ ንጉስ ንጉሰ ነገስት ኢየሱስ ማንም የለም የሚመስል አንተ የይሁዳ አንበሳነ አንተ የይሁዳ አምበሳነ አዝማቹን ያው ሁሉንም እንትንቀምል ብዬ ነው ይሄን ይመሳሰል ነበር ስለዚህ ዝማሬው ማገልግሎት እየጨመረ ያደገ ከኳየርም ጋራ ታግዞ በህብረትም በምንም ነገሩ የበሰለ በማገኛቸው ወገኖች በሚደርሰኝ ግብዣ በተለይ ዝማሪ ያሪድ ማሩ መጋቢ ማለት ነው በጣም ብዙ አገልግሎት ቦታዎች እንትን ሲያደርግ ሰጀስት ያደርጋል ይን ይልከኛል በቃ ተው በሚቀጥለውኛ ራሳችንን ምንጠራው ምናምን ይሉታል እና እንደዚህ እንደዚህ ያለ አገልግሎት ጋው ያደገ ዛሬ አሁን ያለውበት ድረስ እስክደርስ በሁሉ ክብር ለሱ ይሁን እሱ ነው ያስጀመረኝ ሲጀምር ህይወት የሰጠኝ እሱ ነው ስለሱም እሱን ማገልገልም የሚቻለው እሱ በሌለበት አይደለም ከሱ ሙላት ነው ከሱ ጸጋ ነው እሱ ከሰጠን ህይወት ነው ሳይጸድቁ ማፍራት እንደሌለ ሁሉ ማለት ነው እና ሁሉ በሱ ነው ያለው ስለዚህ ነገር ሳወራም በጣም ደስ ይለኛል ምክንያቱም እንግዲህ የደነት ስራችንም የተሰራው ደግሞ በሙላቱም በውስጣችንም ያለውም ጸጋ እየተገለጠ እንዲሄድ በተለያየ መንገድ ባግልሎትም በምንም ያለውም ነገር ውጤታማ እንድንሆን ያለ መንፈስ ቅዱስ የሚቻል አይደለም ያለ መንፈስ ቅዱስ የማይሆን ነው ከሱ ነው ፍሬውም ሲባል የመንፈስ ተብሎ ነው ስጦታውም ሲባል የመንፈስ ተብሎ ነው ከመንፈሱ ነው የተቀበልነው ሁሉንም ነገር እግዚአብሔር እንደዚህ አሰራሩ ስለሆነ ማለት ነውና በመንፈስ ቅዱስ የተነካውባቸው ጊዜያቶች አረሳውም ግን ያው መጀመሪያ አካባቢ ያለውን ነገር ልናገር ሌላው ያው ብዙ የረጅም ጊዜ ላይፍ ኤክስፒሪየንስ ስለሆነ ማለት ነው መጀመሪያ ላይ እኛ ቤት እየመጡ የሚያገለግሉ ሁለት ወንድሞች ነበሩ እና አንደኛው ቴድሮስ በቀለ ይባላል ወንድም ቴድሮስ በቀለ በጣም የተወደደ ወንድም ነው አሁን ሀገር ውስጥ አይደለም ያለው ሌላኛው ደግሞ ወንድም አለሙ ዘገየ የሚባል ነው ሁለቱም 22 ሙሉ ወንጌል ነበሩ በዛው ወቅት እስካሁን ድረስ ወንድም አለሙ ዘገየ በጣም በብዙ አገልግሎቶች ውስጥ ያገለገለ ነው በጣም ትልልቅ ኃላፊነቶች ውስጥ አለ እና ያኔ በሚያገለግሉን ጊዜ ሲጸልዩልኝ እንደውችን ተናግሪያት ባልፍ ደስ ይለኛል አንዴ ውጪ እየተጫወትኩኝ ምንም ያው ብዙም እንትኑ የለኝም ፕሮግራም ሲደረግ እንትኑ የለኝምና ያ የነገርኩ ሲዝን ስለሆነ ውጪ ሆኜ እየተጫወትኩ ለካነሱ ቤት የማገልገል በጀመሩበት ጊዜ እዛ ውጪ ከመጫወቱት አንዱን ጌታ ይጣቀምበታል ጌታ ይፈልገዋል እና ለትልቅ ነገር ለትልቅ ዓላማ ይፈልገዋል ሚል መልእክት መጥቶ ነበር እና እኔ ከተለወጥኩ በኋላ ደግሞ ያው እዛ ያገለገሉ ይያለ ለመንፈስ ቅዱስ ሙላት ጸለዩልኝ እና ትዝ ይለኛል እየጸለዩልኝ የመጀመሪያ የሆነ በጣም ልዩ የሆነ መነካት
ليونه ميافنكنك انتن ميادرك دستانا عندت قال بچا يا لسان باب باب بام يالكون بايلنيا هونيتا انتن يهونكوبت غيزي يانن يمجمرام غيزي ارسو كذا اسامبلز اوف غارد زي 6 كيلو كونفرنس تزاغاشتو كونو غادنيوچي غي مسلنيال هيدكوننا باستر سيفو يبالالو انا ساتشاو با امريكان هاجر نو مياغلغلوت اون اي ثينك دينفر زالي مسلنيال انا ياغلغلو يال بتام يحيلا غلغلوت ياغلغلالو بمنفس قدس مولات اقطاچا بتام يصليالو كذا اندزي يصليو ياغلغلو يال اهون بامنت تقبلو يمنفس قدس حيل ياغنياچوال باديس كونقوات ناغرالاچو بلو كذا والا በቃ መጸለይ ሲጀምሩ በጣም የሚገርም የሆነ ኃይል ጄኒዩን የሆነ ሚቲን ዲፍሎው እንዲመጣ ነበር በቃ ሰው ላይ እንዳል እንደዚህ ከዛኔ ይሄ ነገር እኮ አልኩኝ በፍጥነት ከመራቤ ከመጣማት የተነሳ ነው ገና ሰዎች ይሄ እንትኑ እዚ ሳይደርስ እኔን ይነካኛል አልኩ እኔ ከውጪ ነበር ሙሉ ሆኖ እንትኑ በሮ አካባቢ ነበር የቆምኩት ከዛ አላቀም በቃ ኔጋ ሳይደርስ ምን እንደሆንኩኝ አላቀም እና ራሴን ያገኘሁት በቃ በኃይል ልሳኑ ተለቋል ጮኸል እንትን ላለው መሬቱ ላይ ወድቀይ ነው እና ይሄንን ጊዜ አስተውሳለሁና አንዳንድ ጊዜ ሰዎች ይሄ በመንፈስ ቅዱስ መሞላት እናንተን ማለት መውደቁ ይመስላቸዋል ወይ መንፈራፈሩ ይመስላቸዋል ወይ መጮሁ ምናምን ይመስላቸዋል ሰው ሪሊ በመንፈስ ቅዱስ ሆነ ሲነካ ለውጡ ይታወቃል እና ያ መነካት በህይወቴ ለውጥ አመጣ በጣም የበለጠ የእግዚአብሔርን ቃል ከዛ ጊዜ ወዲህ እንድወድ ስለ ጥሪም እንዳስብ ስለ አገልግሎት በደንብ እንዳስብ አድርጎኛልና እነዛን መነካቶች በጣም አረሳቸው አንድ ልጨምርና ቸርች ውስጥ ሆኜ እንግዲህ ሙዚቃ መሳሪያ ያው በጣም ወዳለው ኪቦርድ የተጫወትኩኝ የሆነ ወቅት ላይ ይሄንን በጣም በቸርች ውስጥ እንግዲህ ያሉ ሙዚሽያን በጣም እንዲሰሙትም ጌታን እንዲያመሰግኑበትም ከዚህም ነገር የሚማሩት ነገር አለ ብዬ በጣም ማስበው ነገር ለመናገር ፈልጌ ነውና ከዛ ኪቦርድ ጂንጄ እንትን ይያልኩኝ ፒያኖ እንትን አድርጌ እንትን ያደረኩኝ ዛሬ አልኩኝ መንፈስ ቅዱስ ላንተ ነው የምጫወተው ላንተ ነው ብዬ የሆነ ሜሎዲ እየተጫወትኩኝ ከዛ እንባይ መፍሰስ ጀመረ የሆኑ ደቂቃዎች እንደዛ ነው የሚመረደው የሆኑ ደቂቃዎች ከዛ ምንም ማቀው ነገር የለም ከዛ ተመልሼ ኮንሽስሆን እጄ እየተጫወተ ነው ባይበላይ ላይ ይፈሳል ልክ ከዛ ጊዜ ወዲህ ደግሞ በሄ ከኪቦርዱ ጋር በሙዚቃ መሳሪያው እየተጫወትኩኝ መዘመሩ እንትን ማለቱ ቀጠለ ብዙ ሰዎች ብዙ መስከረነት ይነግሩኛል ያን ያክል እንደ ጎበዝ ተጫዋች ምናምን ትሆኝ አይደለም ግን የመንፈስ ቅዱስ ነገር ያልፋል እና በዛ ውስጥ ብዙ ነገር አይቻለሁ እና የዛ አይነትም ኤክስፒሪየንስ ከመንፈስ ቅዱስ ለምድ አንጻር አሳልፈያለሁና ሙዚቃ መሳሪያ ስንጫወት ለክብሩ ይዘነው ስንመጣ እንደ መስዋዕት ከቆጠረን ዝም ብሎ አይደለም አንድ ሙዚቀኛ ቆሞ ከሌለ ለማጀብ ምናምን ብቻ አይደለም ብዙ ሰው እንደዛ ይመስላል ለማጀብ እንትን ለማድረግ ምናምን ይመስላል ነው ብቻውንም ራሱ ብቻውንም የተጫወተ ግን ለመንፈስ ቅዱስ ስፍራ ስንሰጥ ለክብሩ ስናደርገው በዛው ውስጥ የመንፈስ ቅዱስ ኃይል እንደሚያልፍ ሰዎችም እንደሚባረኩ እንደሚፈወሱ ኢቭን አጋንንቶች ሲወጡ አይቻለሁኝ በጣም ሰዎች በኃይለኛ በመንፈስ ቅዱስ ሙላት እንትን ሲያደርጉ ይሄንን አይቻለሁ ይሄን ኤክስፒሪየንስ አብረውኝ ያገለገሉ ብዙ የሚመሰክሩ ሰዎች አሉ ክፍለ ሀገርም እዚህም ከተማም ውስጥ ማለት ነውና ይሄ በጣም ትልቅ ነገር አለው እና እንደዚህ አይነት ነገሮች ነው ያሳለፍኩትኝ ካሳለፍኩት ጥቂቱ ማለት ነው ከመንፈስ ቅዱስ አንጻር